ከተራራው ቁልቁል ሰዓት አዲስ አበባ እንዲ በጣም ታምራለች። የመጨረሻው ጉዞዬን ወደ የካተራራ አንቆርጫ ሰፈር አድርጌያለሁ። የመመለከተው ከብዙ ክፍለ ዘመናት በፊት እንደ ቤተ ክርስቲያን አገልግሎት ይሰጥ የነበረውን ዋሻ ሚካኤል በመባል የሚጠራው ውቅር ህንጻ ነው። መንገዱ የጠጠር መንገድ ከመሆኑም በላይ ዳገታማና ለመኪኖች አስቸጋሪ ነው። በነገራችን ላይ ስለ ዋሻ ሚካኤል የታነጸበት ወቅት ሁለት መላምቶች አሉ። የመጀመሪያው መላመት ንጉስ ላሊበላ ዘመን ከአዲስ አበባ በስተደቡብ አዳዲ ማርያም ጋር በመመሳሰሉና አንዳንድ የታሪክ ተመራማሪዎች ህንጻው 700 ዓመት ይሆነዋል ብለው መገመታቸው የተሰራበት ዘመን በዛጉዌ ስርወ መንግስት በላሊበላ ዘመን የተገነባ ሊሆን ይችላል የሚል መላምት ሲሆን፣ ሁለተኛው ደግሞ በዋሻው ውስጥ በሳባውያን ፊደላት የተጻፉ ጽሑፎች መገኘታቸውና በአራተኛው ክፍለ ዘመን በትግራይ የተሰሩ ውቅር አብያተ ክርስቲያናት ጋር በማዛመድ ከ1600 ዓመታት በፊት የተሰራ እንደሆነ ይገልጻል። በአክሱም ስልጣኔ ወቅት ንጉስ ሳይዛና ደቡቡ የኢትዮጵያ ክፍል ያስተዳድር በነበረበት ወቅት የታነጸ እንደሆነ ያስቀምጣል። ስለዚህም በደቡቡ ኢትዮጵያ የአክሱም ስልጣኔ አሻራ ያረፈበት ቤተክርስቲያን ያደርገዋል። በብዛት ተቀባይነት ያገኘውም ሐሳብ ይህ ሁለተኛው ሐሳብ ነው። በዋሻው ፊት ለፊት የሚገኘው ሜዳ አትሌቶች ስፖርት ሲሰሩበት ተመልክቻለሁ። በንጉስ ሳይዛና ጊዜ ደግሞ የፈረስ ጉግስ የሚካሄድበትና ግልቢያ የሚሰለጥኑበት ነበር። እንዲህ 668 ዓመት በላይ ያስቆጠረ በንጉስ አጽባሃ የተፈለፈለ የሚካኤል ዋሻ ወይም የሚካኤል ታቦት የነበረበት ዋሻ ነው። አሁን ወደዛ ነው የምንሄደው እና የዋሻ ሚካኤል ነው በተለምዶ ግን ንጉስ አጽባሃ ከአለት ያስፈለፈለው እና የሚካኤል ታቦት ያስገባበት ዋሻ ስለሆነ ነው። ዋሻው ሁለት መግቢያ በሮች አሉት እና ሁለት በሮች አሉት። እያንዳንዱ በር በግራና በቀኝ አምስት አምስት መስኮቶች አሉት። አንደኛው ይሄ ነው መግቢያው ማለት ነው። አዎ መግቢያው ሁለት ነው። ሁለት በሮች ናቸው። እያንዳንዱ በር በግራና በቀኝ አምስት አምስት መስኮቶች እንደነበሩት ነው ማለት ነው ታሪክ የሚነግረን። እንግዲህ ጎንበስ ማለት ያስፈልጋል። ይሄ ልዩ የሚያረጋው ይሄ ዋሻ በሃ አይደለም እንትኑ እንዲህ በቀላሉ የሚፈራፈር አይደለም። ሌሎች ጋር እንዳየ ነው ጠንካራ አለት ነው። አለት ነው ይሄ ጠንካራ አለት ነው። እንግዲህ በጣም ብዙ ደክመውበታል ማለት ነው። ይሄ አሁን እንግዲህ አደባባይ ነው። ይሄኛው ዋሻ ሆኖ እንደ ቤተ መቅደስ ሆኖ ይሄኛው አደባባዩ ነው ማለት ነው። አሁን እንግዲህ ይሄንን ስናየው አንደኛው ያየነው በር ይሄኛው ነው፣ ሁለተኛው በር ይሄኛው ነው ማለት ነው። ወደ ውስጥ የሚያስገባን ወደ ዋናው የሚያስገባን እዛ ጋር ሆነ አንድ አለ የሚታይ አምድ ነው። ቀጥሎ ያለው ሌላኛው አምድ ነው። አንድ ይሄ እዚህ ጋር እናያለን እና እኛ ያየናቸው ወደ አምስት አምዶች ናቸው በህይወት ያሉት። አጠቃላይ ግን ወደ 12 አምዶች ነበሩ ማለት በ1878 የመፍረስ አደጋ ስለደረሰበት መቃኙ አሰሩለትና ታቦቱ እዛ እንዲገባ አደረጉ። ከዛ በኋላ በ1895 ዓመተ ምህረት ዋሻው ቀጥታ ይሄዳል የካ ሚካኤል ምኒልክ ታቦቱ ማለት ነው ወደ የካ ሚካኤል እንዲሄድ ያደርጋሉ። ከዛ ተመልሶ ወደዚህ አልመጣም። ራሱ ችሎ ቤተክርስቲያን ተሰርቶለት የካ ሚካኤል እየተባለ አሁን እዛ አለ ማለት ነው። ይሄ ግን ቅርስ ነው። አሁን በቅርስነት ተመዝግቧል። ምታያቸው ይሉ አሁን ፈራርሰዋል። እነዚህ አሁን ይፈራረሱ አሁን ሲቆራረስ ይሄ እኮ ራሱ ወደ ላይ ከአለት አይደለ? አለት ማለት ሙሉ ለሙሉ አለት ነበረ። በቃ ሲፈለፈል ያው ራሱ የቻለ ከአለት የተፈለፈለ ዋሻ ሆነ ማለት ነው። ግን በዘመን ብዛት ያው እየተሰባበረ እነዚህ አሁን የቀሩ ናቸው። አሁን ወደዚህ መሄድ እንችላለን፣ ማየት እንችላለን። አሁን እንትኖቹን የምንመለከታቸው ነጭ ነገሩ የነቀው ነው። የተሰነጠቀውን ለማዳን ብለው ነው፣ መከላከያ ብለው ነው አሁን እንትን ያደረጉት ማጣበቂያ ነገር ነው።
ውሃ እንዳይገባበት ማለት ውሃ ስለሆነ አሁን ውሃ ቀዳዳ ነገር ካገኘ ያፈራርሳል ስለዚህ ውሃ እንዳይገባ ቀዳዳዎቹን የመድፈን ስራ ነው አሁን የሰሩት ያው ነጭ የሚመስለው ቀለም ይመስላል ግን ማጣበቂያ ነው ቀዳዳዎቹን እየደፈኗቸው ነው ግን ይሄ ብዙም ላይከላከልለት ይችላል ለጊዜው መፍትሄ ይሆናል ብለው እንትና ደረጉት ነው አሁን ለምሳሌ እዛ ያያይሽ ነው መስኮቶቹ አሁን እዛ መስኮት አለ አንድ መስኮት በይ ሌላ መስኮት አለ ሁለት ሌላ መስኮት አለ 3 4 5 እንደዚህ መስኮቶች አለ አሁን ከላይ ተመልከች ያልተሰበረው ማለት ነው ያኛው ያኛው አልተሰበረም እንደውም አሁን ያኛው እዛ ጋር ያልተሰበረ እና ያለ በዛ በኩልም ይታያል ይመስለኛል የለም ፈርሷል በዛ በኩል ያለ ተሰበረ ነው አዎ ተሰበረ ነው ግን እነዚህ ሁለት አምዶች አሁን እንደምንም ቆመዋል የሆነ ወቅት ላይ ግን መፈሳቸው አይቀርም እዛ ጋር ተሰንጥቋል ይታይሽ እንደሆነ ተሰንጥቋል ለምን ሌሎችም ትም ያበቀለ ስለሆነ ከላይ ሀረግ ተሰሰሉት ነገሮች ልክ ነው ይሄ መሰንጠቅ ፕሮባብሊቲ አዎ ከላይ የሚዘንበው ዝናው ውሃው ጎርፉ ቀጥታ በተሰነጠቀው እየገባ ያው ያለው እየለያየ ነው ማለት ነው እንግዲህ 12 አምዶች እንደነበሩት አንተን ብለናል አውርተናል በህይወት ያሉት 5 ናቸው ብለናል የቆሙት ማለት ታቸው አዎ በህይወት ያሉት የቆሙት ማለት ነው ያልፈረሱት 7ቱ ግን ያው የሉም ለምሳሌ ይሄኛው የለም እንደሌለን ቆጥረዋለን ተጎርዶ እየተፈረካከሰ ያው አልቋል ማለት ነው ይሄኛውም ኦልሞስት እዚህ ጋር ተጎርዷል የሆነ ወቅት ላይ እንትን ማለቱ አይቀርም ሊወድቅ ይችላል ግን ያው ቁጥር ውስጥ ገብቷል እንዳለ ተደርጎ ማለት ወዴት ነው የሚሄዱት ግን ማበረሰብ ነው የሚጠቀምባቸው ምኑ እነዚህ ከተሰበሩ የትም አይሄዱም ያው እዚሁ ተፈረካክሰው ያው እንደዚህ ወዳድቀው ይገኛሉ ማለት እንግዲህ እንደምታዩ እዚህ ጋር አንድ መግቢያ ነው ታገኙ ቅርጹም ያው ታወቃል እዛ ስትገቢ ደግሞ ዋናው የቤተ መቅደስ አገልግሎት የሚሰጥበት ነው ሌላኛው ደግሞ በዋናነት እዚህ ጋር የምናየው ደግሞ ዋናው ክብ ቅርጽ ያለው በአክሱም ስልጣኔ ዘመነ መንግስት አብዛኛዎቹ ከአለት የሚፈለፈሉ አብያተ ክርስቲያናት ዋሻዎች በእንደዚህ አይነት ቅርጽ ነው እንደዚህ አይነት ቅርጽ ያላቸው አሁን ከ130 በላይ ትግራይ ውስጥ አሉ። ትግራይ አብያተ ክርስቲያናት ውስጥ ምናዩ ይመስላል። ከአለት የተፈለፈሉ ናቸው በአብዛኛዎቹ። በ5 አመቱ የጣሊያን ወረራ ወቅት ቦምብ እንደጣለበትና ለአደጋ እንደተጋለጠም ያው መረጃዎች ያሳያሉ። ስለዚህ ቦምብ ፈርሶ ነበር ይሄ ማለት የተወሰነው እንትን ጣሊያን ቦምብ ጥሏል ከላይ ሆኖ ምክንያቱም አርበኞች እዚህ ሊሸሸጉ ይችላሉ በሚል ነው። የዚህ ቅርስ መበላሸትን በመመልከት የ90 አመቱ ፈቃደኛ ኢትዮጵያዊ ኢንጂነር ቅርሱን ለመጠበቅ እንዲያስችል ጣሪያ ለመገንባት ጀምሮ ነበር። ሆኖም ድጋፍ በማጣት አቁሞታል። አስጠረኩ የተሰነጣጠቀው እንትን ይያልኩ ይሄ ማጣበቂያ ልዩ ማጣበቂያ ነው። እሱን ከስቻም ጥጭ አስጠረኩት ይሄ ባይስ እንትን ባይሉ ኑሮ ገና ድሩ ሁሉ ራቁ ነው። ከዛ በፊት ግን ምንም ይሄ አገልግሎት አልነበረው ማለት ነው ዋሻው? ዋሻ ምንም አይሄም አገልግሎት እንደተደፈነ ነበር። ከብቶች እዚህ ነው ግጦሽ አንዳንድ ነገር እንትን ለለ ምንም ነገር አልነበረም። አሁን ስራው ቢጀመር ኖሮ ከዚህ ወደ ላይ ወደዛ ውቅር እንደዚህ የሆነ ዛንጋባ ይሰራል። ጣሪያ ማለት ነው። ጣራ አዎ ምንድነው በብረት ያ ብረቱን የሚሰሩልኝ እንትን ሁሉ ተነጋግሬ ነበር አልፎ አልፎ ባካቸው እያልኩ ይሄ ሁሉ ሆነው በልመና ነው እኔ በመጣሁት በለመንኩት። በነገራችን ላይ በዛሬው ጉዞዬ ብዙ ሰዎች ያካባቢው ነዋሪዎች እንኳን ዋሻዎቹ የሚገኙበት ቦታና ታሪክ በትክክል እንደማያውቁት ለማወቅ ችያለሁ። ታዲያ ተመልካቾቼ ዋሻዎችን በተለይም ትልልቅ ዋሻዎችን ስትጎበኙ መብራት፣ የጭንቅላትና የሰውነት መከላከያ እቃዎችን መያዛችሁና ስለ ዋሻዎቹ ባህሪያት ቀድማችሁ ማወቃችሁን ለደህንነታችሁ አስፈላጊ ነውና ጥንቃቄ ማድረጋችሁን አትርሱ።
እንግዲህ ውድ ተመልካቾች አሁን እንዳያችሁት ይሄኛው ዋሻ ከ1600 አመታት በላይ ታሪክ ያለው ዋሻ ነው። ነገር ግን እንዳያችሁት ደግሞ እየፈራረሰ የሚገኝ ዋሻ ነው። የሚቀጥለው በሌላ ጊዜ ደግሞ ሰፋ ባለመልኩ ምንቃኛቸው ይሆናል። ነገር ግን እስከዛው ድረስ እናንተ ጉዟችሁን ሳታቋርጡ ተከታተሉን። በሚቀጥለው ጊዜ በሌላ አይነት ፕሮግራም አገኛችኋለሁ። እስከዛው ሰላም ቆዩ።